ሌላ የመደበትና የመደበ ስሜት ሳይው ዴቭ እስቲ ማልገባ ማሳ ያልገባ ሳውና ባዛር ገባ ይድግባ ነው ይሉ ሁሉ ጊዜም ዘወትር እስቲም ባስገባ መንፈሴ ይታደሳል ካርባ ሺህ ብር ከሀምሳ ሺህ ብር የበለጠ ከፍያ ለቅ እውነቴ እንምላችሁ ግፋ ቢል ስልሳ ሺህ ብር ሰባ ሺህ ብር ነው የምገባው መንፈሴና ውስጠቴ ግን ታድሶ ነው የምወጣው ሎንግ ሊቭ ስቲም ሎንግ ሊቭ ማሳጅ ሎንግ ሊቭ ሳውና ባዝ እያልኩ ነውና በጣም የሚገርማችሁ ኦ ማይ ጋድ ኖ ኖ ዶንት ሉክ ዶንት ፕሊስ ዶንት ዱ ዛት ማይ ብራዘር ዚስ ኢዝ እንደዚህ አይነት ነገር አያረው ጌ ነው ይላሉ ሰዎች እና በጣም የሚገርማችሁ ራስ ያሽዋል ኤንት በበራ እንኳን የታሸገ ውሃ ከሌለ እሞታታለሁ እንጂ የባምባዋ አምጣታችሁ ፊቴ ላይ በትነጮ ያን ጊዜ የኔና የናንተ ዝምድና ያበቃል ብዬ ዘመድ አዝማድ በተሰበሰበበት ቄስ ጠርቼ በቄስ ፊት ነው የተናገርኩት። ምስክሮች አሉ። ዛሬ አንዱ ለሶስት ማምጣት ይችላል። ፌንት ሰበላ ኢቭን አልበላም ነው እንደኛ አጋጣሚ እንደዚህ ልብ የሚያረዱ ጭንቅላትን ባንዴ የሚያነቃንቁ አጋጣሚዎች ካልሰማው በስተቀር ፌንት የመብላት እድሌ በጣም ሌስ ነው። ሳይኮሎጂካሊ ራሴን በጣም ነው እንትን ያደረኩት ቢልድ ያደረኩት። ስለዚህ ያን ቀሊ ቀሊ የታሸገው አጠገብ ባይኖር ኖሮ ሞቼ ነበር። ዛሬ ቪዲዮ አልሰራም ነበር። ለምን? እኔ ፌንት በልቼ ይዋን በኋላ ቢረጭብኝ ዘይኖ እዚህ ቤቱ ባግዳድ ይሆናል፣ ይቃጠላል። እያንዳንዱ ነገ ተነስቼ በምን ውሃ ነው? እኔ ደግሞ ወደያለሁ። ፌንት ከበላው በኋላ ረጭተው ያነሱብኝ ውሃ የባምባ ይሁን የታሸገው። ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ይልደት ባል በሰላም አደረሰ። በጣም እኔ እዚህ ኢትዮጵያ ውስጥ በጣም ትልቅ ያልተፈታ ችግር አለ። እኔ ሁልጊዜ ይገርመኛል፣ ዲሻችሁን እስካሁን ድረስ ወደ ኢትዮሳት አያዞራችሁ። ወደ ኢትዮሳት ደግሞ ዲሻችሁን ሳታዞሩ እኔን ነገ በአርት ቴሌቪዥን ከ7 ሰዓት እስከ 8 ሰዓት እኛ ቲክቶከሮች ያዘጋጀነውን ፕሮግራም መከታተል አትችሉ። እኛን ደግሞ ሳትከታተሉ ስትቀሩ ከህይወታችሁ አንድ የጎደለ ነገር እንዳለ ደግሞ እንዲሰማችሁ ያስፈልጋል። እኛን ነገ ለማየት ማለት የዘንድሮን የ2013ን የገና በዓል የሆነ ነገር የሆነ ፓርት ሚስ ማድረግ መቻል ነው። ይህ እንዳይከሰት ሁላችሁም ዲሾትን ወደ ኢትዮሳት በማዞር ነገ ሐሙስ የገና ዕለት ከቀኑ 7 ሰዓት እስከ ቀኑ 8 ሰዓት ገናን ከቲክቶከሮቹ ጋር የተሰኘውን ፕሮግራም እንድትከታተሉ እንጋብዛለን። ስለዚህ ውበት እግዚአብሔር ይመስገን ገናን ከቲክቶከሮቹ ጋር ካፌም ሬስቶራንት ውስጥም ቁጭ ብዬ እንደሰው መስተናገድ አልቻልኩም። ዩ ማኒ በየሄድኩበት ቦታ ኢትዮጵያ ውስጥ ዋይ ፊታችንን ስለተንከባከብነው ነው እንጂ የቀላው እኮ ስር መሰረታችን ሀበሻዊ ነን አድዋ አይደል? እኔን እየተከተሉ ዩ ማኒ ማለት እኮ ጊዜያዊ የምግብ ወይም የዳቦ መግዣ ያስገኝ ይሆናል እንጂ ህይወትን ከስር መሰረቱ አይቀይርም። ቱ ቢ ሆነስት ወጣትም ሆንክ ማንንም እኔን ማኒ ያልከ ከመተከተለኝ ፍጣድ ስራ ፍጥር ሳልል ምናምን ሳልል 70000 ፎሎወር ደርሻለሁ ለማለት አንደበቴን ተጠቅሜ 70000 ፎሎወር ደርሻለሁ። ውድ ተመልካቾቼ እግዚአብሔር ይስጥልኝ። ከእናንተ የተነሳ ነው በጣም አመሰግናለሁ። ስለምትወዱኝ ነው የምትከታተሉኝ በጣም አመሰግናለሁ። ደግሞ ወደፊት የተሻለ ስራ እንድሰራ ታበረታቱኛላችሁ። እቺን ቲሸርት አያችኋት? የቸኮሌት ገንፎ እና ትፈልጓታላችሁ? እስቲ በኮሜንት ሴክሽን ላይ እስቲ እንዴት ነው ማርኬቱን አጣርተን ፔኔትሬት ለማድረግ ስላሰብን ነው። በጣም አመሰግናለሁ። ወዳችኋለሁ፣ በእውነት ወዳችኋለሁ። ቱ ቢ ሆነስት እኔ እንጃ ሰውን መጥላት አልችልም። እኔ እውነቴን እንምላችሁ ከምር እንዴ ከቀጥ ያለ አልጋ ውስጥ የማይመች አልጋ ውስጥ ሁኔታዎች ባልተመቻቸ አልጋ ውስጥ ተኝቶ አንድ ሰው የሚያለመው በጣም የሚያስፈራ ሲያሳድዱት የሆነ ነገር ሊበላው ሲል የሆነ ነገር ሲያሯሩጣው የሆነ ነገር እንትን ሲለው ለምን ምን ተኛበት አልጋ የምናለመውን ህልም የመወሰን ትልቅ ብቃት አለው። ቱ ቢ ሆነስት ጭርፍራሽ ላይ የተኛ ፕላስ ደግሞ የማይመች አልጋ፣ እኔ በጣም ብዙ ጊዜ ኢትዮጵያ የማይመች አልጋ ላይ ነው የምተኙት። የማይመች አልጋ ውስጥ እየተኛችሁ እንዴት ሆኖ ነው ጥሩ ህልም የምታልሙት?
ዛሬ ምን ሆናችሁ አላለው ጓደኞቼ? ኧረ ዴብዬ ዛሬ እስተወኝ ምን ሆነ ምን ተፈጠረ? ኧረ ዛሬ ያለው ያየሁት ልም በስመ አብ ምን እንደሆነ እኔ እንጃ የሆነ ነገር ሲያሳደደኝ አልጋን ቀይር ብራዘር ዋው በስመ አብ ኡሁሁ ቀንደቤ የተሳለ ይመስላል ዋው ምን አይነት ጣጣ ነው እንደዚህ ቆንጆ የሚያደርገው በስማ አረኔ አልቻልኩም ውበት በዛብኝ ወይ ፊቴ ሳልታጠብ እንደዚህ አማርኩኝ ቀንድቤ ወደ ላይ ወደ ታች እንዲ ሳደርገው የሴቶች ልብ የቆንጆ ሴቶች ልብ ቀጥ ነው የሚለው እኔ አንዳንድ ጊዜ በጣም ነው ኢትዮጵያ ውስጥ የሚገርመኝ ከመሬ ነው ማለት 14000 መጽሐፍ አንብቤ ያለው አለ አንድ ባቡጂ ምናምን የሚባል ፊልም ላይ ያለው አንዳንድ ጊዜ እሱ 14000 መጽሐፍ አንብቤ ያለው ላለ የህዝቡ ኔጌቲቪቲ የህዝቡ መጥፎ ስሜት የህዝቡ ሪአክሽን መጥፎ በጣም ነው የሚገርመኝ አንድ ሰው ዴዲኬትድ ከሆነ ኮሚትመንት ካለው አይደለም 14000 መጽሐፍ 40-50000 መጽሐፍ ማንበብ ይቻላል ስሩአውት ስላይ የባቡጂ እንዴ ያነበበው የባቡጂን አነባበብ ነው ያውቀዋለሁ ቁጭ ይላል አንድ መጽሐፍ እንዴ ነው ያነበበው ባቡጂ ሰው ጠግሮ ሲሰራ አለማመስገን ይሄ ኢትዮጵያ ትልቅ ይሄ መጥፎ ነው በቃ ኔጌቲቪቲ አጭ